تنسلين تملكاتو تشاتشن هي ساعتو زينوش درسوال زينوش ودن انتا كماس على فاتشن بفيت وانو انتاكم እኛ የምንፈልገው ነገር ቢኖር ሰላም ነበር የምንፈልግ ሰላም ነው አራሾች ነን አምራሾች ነን ሰላም ቢኖርልን ደስታችን ነበር መንግስት የሰላም ጥሪውን የግዛዊ ማስተንፈሻ እንዳደርገው እንሰጋለን ሲሉ የአማራ ክልል ነዋሪዎች ገልጸዋል በስፋት እንቃኘዋለን ህዋት ባካሄደው ጦርነት አልተሳተፋችሁም የተባሉ የትግራይ ፖሊሶች ላለፉት 29 ወራት ከስራ ውጪ መሆናቸው ተናግረዋል ሌላኛው ጉዳያችን ነው የኦፌኮ የስራ አስፈጻሚ ኮሚቴ አባል በኢትዮጵያ መጻኢ ጊዜ ላይ ተስፋ አላደርግም ብለዋል ሌላኛው በዝርዝር የምንመለከተው ጉዳያችን ነው በሰሜን ጎንደር ዞን ጃናሞራ ወረዳ ከ170ሺ በላይ ነዋሪዎች እርዳታ እንደሚያስፈልጋቸው በጥናት ቢረጋገጥም አሁን ላይ ግን ድጋፍ ያገኙ የሚገኙት ከ40ሺ ያነሱ ብቻ መሆናቸው ተገልጿል ሌላኛው ጉዳያችን ነው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከ37 ሚሊዮን ብር ያላነሰ ገንዘብ ለመንግስት ገቢ ማድረጉን አስተውቋል በዜናችን ተይዟል የመዲናዋ ነዋሪዎች የደፈረሰና ንጹህ ያልሆነ ውሃ ለመጠጥ ለመጠቀም በብርቱ መቸገራቸውን ገልጸዋል በዝርዝርን ቃኘዋለን እስራኤል ዓለም አቀፍ ድጋፍ ባታገኝም የጋዛን ጦርነት እንደምትገፋበት የውጭ ጉዳይ ሚኒስትሩ ገልጸዋል በዝርዝር የምንመለከተው ዓለም አቀፋዊ ዜናችን ነው ተመልካቾቻችን እነዚህንና ሌሎች ሀገር ውስጥና የውጭ ዜናዎችን ይዘናል የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል የስፖርት ዘገባችንም እንደዚሁ አብራችሁን ሆኖ ተድባው ማርያም አዛናው ዜናዎችን ያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ መንግስት የሰላም ጥሪውን የግዛዊ ማስተንፈሻ እንዳደርገው እንሰጋለን ሲሉ የክልሉ ነዋሪዎች ተናግረዋል አሻም ያነጋገረቻቸው የአማራ ክልል የተለያዩ አካባቢ ነዋሪዎች መንግስት በክልሉ ታጥቀው ለሚንቀሳቀሱ ቡድኖች ያቀረበውን የሰላም ጥሪ የምንፈልገውና የሚመረጥ ቢሆንም የክልሉ መንግስት የሰላም ጥሪውን የጊዜያዊ ማስተንፈሻ እንዳያደርገው ግን ስጋት አለን ሲሉ ተናግረዋል። የአማራ ክልል ፍትህ ቢሮ በበኩሉ መንግስት ለታጠቁ ኃይሎች ያደረገው የሰላም ጥሪ በግጭቱ ሂደት ታጥቀው ለተፈጠሩ ወንጀሎች ምህረት የሚሰጥ እድል ነው ሲሉ አስተውቀዋል። ኢየሩሳሌም አለሙ በአማራ ክልል ከ2015 ሚያዝያ ወር መገባደጃ ጀምሮ የልዩ ኃይል መልሶ ማደራጀት በሚል መንግስት ያዘውን አቅጣጫ በመቃወም በክልሉ ተባብሶ የቀጠለ የሰላምና ጸጥታ መደፍረስን ለማረጋጋት በሚል በክልሉ ታጥቀው ከመንግስት የጸጥታ ኃይሎች ጋር በትጥቅ የታገዘ እንቅስቃሴ ለሚያደርጉ ቡድኖች የክልሉ መንግስት ከታህሳስ 2 ቀን 2016 ዓ.ም ምረት ጀምሮ ለ7 ቀናት የሚቆይ የሰላም ጥሪ ማድረጉ የሚታወስ ነው። ይህ ጥሪ ለህዝብ ይፋ ከተደረገ ጀምሮ በሚቆጠር 7 ቀናት ውስጥ በየትኛውም ኢመደበኛ ደረጃጀትና ትጥቅ ትግል ውስጥ በመንቀሳቀስ ላይ ያሉ ታጣቂዎች ባሉበት አካባቢ በሚገኙ የኮማንድ ፖስት አዛዦች ለዚሁ ዓላማ ተለይተው ለህዝብ ወደሚያሳውቋቸው የመሰብሰቢያ ስፍራዎች በመሄድ ወደ ሰላማዊ ህይወት ለመመለስ ያላቸውን ፍላጎት እንዲያሳውቁ ጥሪ ቀርቧል። ይህንኑ የክልሉ መንግስት በኢመደበኛ ታጥቀው ለሚንቀሳቀሱ ቡድኖች ያደረገውን የሰላም ጥሪ ተከትሎ አስተያየታቸውን በስልክ ላሻም የሰጡ የባህር ዳር፣ ጎንደር፣ ላሊበላ፣ ስቴፍኖት ሰላም፣ ጎብዬ፣ ቋሪትና የምስራቅ ጎጃም ባሶ ሊባን ወረዳ አርሶ አደሮችን ጨምሮ መንግስት በክልሉ በትጥቅ የታገዘ እንቅስቃሴ ያደረጉ ለሚገኙ ቡድኖች የሰጠው የሰላም ጥሪ የሚበረታታ ነው ብለዋል። እነሱ ነገር ተቀብለው ሲመጡ ደግሞ መንግስት ምናልባት ለጊዜ መግዣ እናደርገው ከልቡ መሆን አለበት የሚሰርጥ ያቆች በተለይ መልካም አስተዳደር ችግሮች በስፋት የሚታዩ ተካይ ስለሆነ ይህ ነገር ለጊዜው ማስተንፈሻ ሳይሆን ቋሚ ዘላቂ መፍትሄ እስከቀበሌ ድረስ ወርዶ መፍትሄ ማምጣት አለበት እሱና ጥሬ ተደረግላችሁ ወንድሞቻችን ቢመጡና ቢወያዩ ደስ ይለኛል እንደ ነዋሪ። ስማቸውን ከመግለጽ የተቆጠቡት የክልሉ ነዋሪዎች መንግስት ጥሪ ያደረገላቸው ቡድኖች የኡነት ወደ ጥሪ ማዕከሉ እንዲመጡ በማድረግ ጥሪውን ተቀብለው ለሚመጡ ቡድኖችም ዋስትና ሊሰጣቸው ይገባልን ብለዋል። ክልሉ መንግስት ይመስለኛል ኃላፊነቱን ወስዶ መሰለኝ ይህን ነገር አገር ኃላፊነቱን ስለማስተማመኛው የክልሉ መንግስት እስከወረዳ ድረስ ወርዶ ኃላፊነት ወስዶ አለበት። እኒህ ወንድሞች መንግስትን ትዕዛዝ አክብረው ወይም ያለውን ነገር ተገንዝበው ሲመለሱ ለእነሱም ደህንነትና ዋስትና ሊሰጣቸው ይገባል። ይህን ነገር በአትኩሮት የሚሰጥ ነው። ልክ ነው። ማታለያም እንዳይሆን አብዛኛዎቹም የሚጠራጠሩትን ስለሚሆን ጉዳይ መንግስት ዋስትና ሊሰጣቸው ይገባል። ስፔሻሊ የክልሉ መንግስት ሲጀመር በመጀመሪያ ደረጃ ጫካ የገባው ቡድን ጥያቄ አለኝ እያለ ነው ማህበረሰቡ ላይ
ጥቃት አለ ክልሉ ላይ እየደረሰ ያለ ጥቃት አለ ስለዚህ ጥያቄ አለኝ በሚል ሰበብ ነው የማህበረሰቡም ድጋፍ ያለው ስለሚመስለኝ ያለው አለውም ደግሞ በእርግጠኝነት አለው ስለዚህ ዝም ብሎ በደፈነው በራችን ለሰላም ክፍት ነው ትቅፍቱ ወሰም ነው የሚለው ጥያቄ የሚሳካለት አይመስለኝም የሰላም የሚለው ቃል በራሱ ደስ ይላል ግን የሰላም ጥሪ ለማድረግ መጀመሪያ እንጂ ክልሉን ሙሉ በሙሉ ማስተዳደር መቻላለች ሰላም ከዚህ በተቃራኒ የቆመ ማስተዳደር የሰላም ጥሪ ለመጥራቱ መጀመሪያ ህዝቡን ይቅርታ ብሎ የህዝቡን ቁስል ማሻር አለበት የህዝቡ የሻከረውን የህዝብ ልብ ማለስለስ መቻል ነበረበት እንደ ክልል እንደኛ እንደ ስቴመካን እየሰረዳ እንዳየነው እስካሁን ድረስ ምንም አካሄድ የለም ያሉት ነገሮች እንደቀጠሉ ነው ከትናንት በፊትም የሆነ ልጅ መግለጫ ከመውጣት ከ24 ሰዓት በፊት ከተማ ላይ የተያዘ ወጣት ነበርና አስን በአሰቃቂ ሁኔታ ህይወቱ እንዲያልፍ ምናምን ተደርጓል ትናንት ስለ ሁኔታ አሁንም ያመኑ አይደለም መንግስት መግለጫ ይሄን ያበል እንጂ አሁን ትናንት በተደረገው በተፈጸመው አሰቃቂ ሁኔታ ሁሉም ሰው በቃ ለምነት የላችሁም አሁን ባለው አቋም በመንግስት አቋም ማለት ነው የአማራ ህዝብ ግን አዲስ አበባ ላይ እንደፈለገው የመመረጥ የለውም የመግባት መብት እንኳን ተገድቦ መንገድ በተደጋጋሚ ይዘጋበታል እነዚህ ጥያቄዎች ያልተፈጠበት ሁኔታ ይስማማል ብዬ አላስብም ራስን የሚላቸውን ያደራዳሪ ኮሚቴ መርጦ ወደዚህ ወደ ጫካ እንዴት ለምን ገባችሁ የሚለውን ነገር እንኳን ተመለሰላችሁ ይሄ ስካል ተመለሰላችሁ ድረስ ይመጣሉ ይል እምነት የለኝም እንደኔ እንዳንድ ከተማ ነዋሪ ማለት ነው በሰባት ቀን ውስጥ ጥሪውን ተቀብለው ለሚመጡ የኢመደበኛ አባላትም አስፈላጊውን ድጋፍና እንክብካቤ እንደሚያደርግላቸው የክልሉ መንግስት አስተውቋል። ከዚሁ ጉዳይ ጋር በተያዘ በክልሉ ጣቢያ ታህሳስ 3 ቀን 2016 ዓ.ም ምረት ቆይታ ያደረጉት የክልሉ ፍትህ ቢሮ ኃላፊ ብርሃኑ ጎሽሜ መንግስት ለታጠቁ ቡድኖች ያደረገው የሰላም ጥሪ በእንቅስቃሴው የፈጸሟቸው የወንጀል ተግባራት ካሉና ክስ የተመሰረተባቸውና አሊያም ወደፊት ክስ የሚመሰረተባቸው ካሉ ምህረት እንዲደረግላቸው እድል የሚሰጥ ነው ሲሉ አብራርተዋል። ይሄንን የሰላም ጥሪ ተቀብለው ወደ መንግስት የሚመጡ አካላት በሂደት ውስጥ ያው ወንጀሎች መፈጸማቸው አይቀርም እየተፈጸሙ ነው። ስለዚህ በዚህም አቀፍ ውስጥ የተሳተፉ ሰዎች በምህረቱ ተጠቃሚ እንዲሆኑ የሚደረግበትን እድል መንግስት ያመቻቸ ነውና ከዛ በኋላ የሚታይ ስለሆነ በዛ ረገድ አተገባበሩ ይሄን ይመስላል። ይህንኑ በአማራ ክልል የተፈጠረውን የሰላምና ጸጥታ መደፍረስ ለማረጋጋት በሚል ክልሉ ከሐምሌ 28 ቀን 2015 ዓ.ም ጀምሮ በኮማንድ ፖስት ስር እየተዳደረ እንደሚገኝ ይታወቃል። ህዋት ባካሄደው ጦርነት አልተሳተፋችሁም የተባሉ የትግራይ ፖሊሶች ላለፉት 29 ወራት ከስራ ውጪ መሆናቸውን ተናግረዋል። የሀገር ውስጥና ዓለም አቀፍ ህጉ የሚያስቀምጠው ፖሊስ ህዝብን እንዲያገለግል ነው የሚሉት የትግራይ ፖሊሶች አግባብ ባልሆነ መንገድና ለብልጽግና ስርዓት ሰርታቸዋል በሚል ከስራ ውጪ እንድንሆን ተደርገናል ሲሉ ይከሳሉ። የተባረሩት የቀድሞው የትግራይ ክልል ምክር ቤት ባረቀቀው አዋጅ አማካኝነት ቢሆንም ጊዜያዊ አስተዳደሩ ቢሆን ወደ ቀድሞ ስራቸው ሊመልሳቸው ፈቃደኛ እንዳልሆነ ተናግረዋል። መሰረት ነቃ በወያኔ ሀርነት ትግራይ ህወሓትና በፌደራል መንግስቱ መካከለ የተካሄደው ጦርነት በሰላም ስምምነት ከተቋጨ ከአንድ አመት በላይ ተቆጥሯል። ስምምነቱ የተቋጨው ምንም እንኳን ሁሉም ነገር ህገ መንግስታዊ ስርዓቱን በጠበቀ አግባብ ተፈጻሚ እንደሚሆን ቢሆንም በትግራይ ክልል በጦርነት አልተሳተፋችሁም የተባሉ የትግራይ ፖሊሶች ላለፉት 29 ወራት ከደሞዛቸውና ከስራቸው ውጪ መሆናቸውን ተናግረዋል። ቅሬታ አቅራቢ ፖሊሶቹ እንደሚሉት ከሆነ ከስራቸው ውጪ እንዲሆኑ ካደረጋቸው አበይ ምክንያት መካከል ህወሓት ባካሄደው ጦርነት አልተሳተፋችሁም በማለትና ለብልጽግና ስርዓት ሰርታችኋል የሚለው ስለመሆኑም አክለው ተናግረዋል። ረዳት ኢንስፔክተር ፍሳዬ ተስፋ ይባላሉ። ያው ስራ የነበረው ደግሞ የመባር ፖሊስ አባል ነኝ። ፖሊስ ኦርኬስትራ ማርሽ ባንድ በሚባል ኪነጥበብ ዘርፍ ተሰማርቼ የሰራሁት ነበር። ያው ሁኔታው በተፈጠረ ያው እንደማንኛው ፖሊስ ሌላ ያው ጫና ደርሷል ማለት ነው። ያው ወደ ስራችን እንዳንመለስና ያው ደሞዛችን እንዳንከፈል በጣም በከባድ ሁኔታ ነው ያለው። ያው ስሜ ማህሪ ይባላሉ። ማህሪ አማረ። ያው አብዛኛው ያለነው በትግራይ ውስጥ ያለነው ከሰዎች በላይ ነው ያለነው አብዛኛችን ማለት ነው። ስራት ስራ ከተባርኩኝ ያው እንግዲህ 29 ወር ሞላኝ። የደሞዝ ካልተከፈለ ደሞዝ እንግዲህ ያው አልተከፈለንም 29 ወር አድርገናል ከአሁን ማለት ነው። እንግዲህ ያው አስተዳደሩ ያው የሆነ ቅሬታ ብትምለታል የሆነ ኮሚቴ አዋቅሬና በእናንተ ላይ የሆነ ውሳኔ ይሰጣል። ስለዚህ ጠብቁን ነው የተባለው።
ከዛ ብዙ ቀን ተጠበቅን ብዙ ቀን ሳይሆን ብዙ ወራት ተጠበቅን ስለዚህ እስካሁን ምንም የተወሰነ ነገር የለም በጊዜው አስተዳደር 2013 የብልጽግና ፓርቲ ሰርታቸዋል በሚል እና ወደ ትግል አልገመታችሁም በሚል ምክንያት በፍራችን የታገድነው ያው የመንግስት ሰራተኛ እንደዚህ ሆኖ በፖሊስ ትግራይ ብቻ ነው እንጂ ሌሎች ሲሰራው ሰራተኛ መንግስት ገብቷል ወደ ስራቸው ደሞዝም እየተከፈላቸው ስለሆነ እኛ ግን ከደሞዝና ከስራ ወደ 29 ወር ምናምን ላለፉት 29 ወራት ከስራና ደሞዝ ውጪ የሆኑት ፖሊሶቹ ጉዳያቸውን ይዘው ለትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር አቤት ቢሉም ችግራቸውን በመቅረፍ ፋንታ አዳዲስ አዋጅ በማርቀቅ መብታቸውን እንዳይጠይቁ የማድረግ ስራ ላይ በመጠመድ በጊዜ ቀጠሮ ከማጉላላት እየዘለለ መፍትሄ እንዳላገኙ አስረግጠው ተናግረዋል። አዎ ወደ ቢሮ ስንሄድ ትግል ነው ምክንያታቸው ለትግል አልተተጋለችሁም ነው የሚላቸው የሚል እነሱ ግዚያ መስተዳድር ያወጣው ደንዳለ 4/2016 የሚል ደንዳለ ያው የፖሊስ አዋጅ ለስድስት ወራት እንዲቀጥል ነው እንግዲህ ያወጣው በዚህ መምሪያ በዚህ ደንዝ ማለት ነው እንዳንከስስ መብታችን እንዳንጠይቅ ለፍርድ ቤት ሆነ ለፍትህ ቢሮ ያው አሳውቀውበታል ሶ መብታችንም አሁን እየተገደ ነው ማለት ነው ያው ያለፈው ደሞዛችን እንዳንጠይቅ የሚከለክል ትዕዛዝ የሚመስል ደንብ ነው ያወጣው ያው ምክንያቱ ምንም እንትን የለውም ዝም ብሎ መነሻው ጭካኔ ካልሆነ የጥቃት ለኛ የሚመለከት ነገር አይደለም ሲጀመር ፖሊስ የህዝብ አገልጋይ ነው የህዝብ አገልጋይ ሆኖ ተቀጥሮ ህዝብ በማገልገል መስራት ያለበት አባል ነው እንጂ ወደ ብርሃን ወጣም ለምን አፍታጠክም አፍታገልክም የሚባል ነገር ከፖሊስ ከኢትዮጵያ ስርዓትና ከኢንተርናሽናል ዓለም አቀፍ ህግ ስትመለከተው የሚመለከተው ነገር አይደለም መነሻ አንዳንድ ጊዜ እሱን ያደርጋሉ የሚያንስት ብዙ ነገር ነው ባይዘው አልታገልክም ይላሉ አዋጅ ፈርሳል በ360 አዋጅ ፈርሳል ይላሉ ብዙ ነገር ህዝብ ክርታል አልታገልክም የሚሉት ነገር ብዙ ነገር ነው ያው የብልጽግና አባል ነህ ወደ ስራ አልታገልክ አንተ የብልጽግና አባል ሆነሃል ማለት ነው የብልጽግና ደጋፊ ነክ ይላሉ ባይዘው ብዙ ነው ማለት ማለቂያ ያለው የሚሉት ነገር አቅርበን ነበር በቃ አሁን ለነገርኩ መልሱ በቃ እንደሱ ነው ወደ ትካላችን የፖሊስ ኮሚሽን አለ አይደል አዲስ አበባ 360 ሚሊዮን ራሱ አዲስ ደንባቱ ልቆ ማለት ነው ከዛ በቃ እናንተ አልተገለ ወደ ትግል አልሄዳችሁም ከብልጽግና ፓርቲ አርታችኋል እንደዚህ ናችሁ በሚል እንደሱ ካለን በኋላ ማለት ነው ያው መልሱ ደግሞ የፖሊስ ኮሚሽኑ መልሱ እንደሱ ከሰጠን በኋላ ወደ ጊዜያዊ መንግስት ሄደን ነበር ወደ አስተዳደሩ ከአስተዳደሩ የተሰጠን መልስ በጦርነቱ ተሳታፊ ያልነበሩ ሴት የትግራይ ፖሊስ አባላት ወደ ስራቸው እንዲመለሱ እንደተደረጉና ተመርጠው ከስራ ውጪ መደረጋቸው ጉዳዩን በትኩረት እንዲመለከቱት እንዳደረጋቸው የሚያብራሩት ፖሊሶቹ በከፋ ችግር ምክንያት ትዳራቸውን ሁሉ ለማፍረስ ተገደናል ብለዋል። ሴቶች ለብቻቸው ተመልሰዋል። እስካሁን እሳቸው የሚፈልጉት ቤተሰብ የሆነ የእሳቸው ቅርብ እሳቸው እንደምታውቁ የሚፈልጉት ነገር እሳቸው የእሳቸው ደጋፊ የሆነ እሳቸው የሚፈልጉት ሀሳብ የሚያራምድ የእሳቸው ተከታይ የሆነ ሰው በህግ ውጭ የሚያስቀው እያስገቡ ነው። በግለሰብ ደረጃ ማለት ነው። በቃ እንትን ነው። ምንም ቋሚ ህግ የለውም። በጣም ለሁሉም እኩል ቢሆን እኮ ጥሩ ነበር። የሆነ ትርጅትና የባለ ትዳር ነኝ እና አሁን በከፋ ሁኔታ ነው የምገኘው። ያው ትዳሬ ከመፍታት የደረሱ የትዳር የፖሊስ አባላት ደግሞ አሉ። ፖሊሶቹ አሁን ላይ ባለው ነባራዊ ሁኔታ ከስራ ውጭ ሆነው ደሞዝ የሚከፈላቸው አይሆኑ እንጂ በክልል ውስጥ በሚንቀሳቀሱ ዓለም አቀፍ ረጅ ተቋማት ዘንድ ብለውም መንግስት በሚያስቀምጣቸው የእርዳታ ቅድመ ሁኔታዎች ተጠቃሚዎች እንዳልሆኑ የጠቀሱ ሲሆን አማራጭ ስራ ለመፈለግ ቢያስቡም የስራ መልቀቂያቸውን ማግኘት እንዳልቻሉ ነው ለአሻም የተናገሩት። አሻም የትግራይ ፖሊስ ሰዎች ያቀረቡትን ቅሬታ ተከትሎ የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደርን ለማግኘት ያደረገችው ሙከራ አልተሳካም። በተሳካ አፍታ ተደራሽ የምታደርገው ይሆናል። የኦፌኮ ስራ አስፈጻሚ ኮሚቴ አባል በኢትዮጵያ መጻይ ተስፋ ላይ ተስፋ አላደርግም ብለዋል። ይህንን ያሉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባሉ ሙላቱ ገመቹ ናቸው። ከአሻም ወቅታዊ ጋር ቆይታ ያደረጉት ሙላቱ ገመቹ በሀገሪቱ ውስጥ ያሉት ህግ አውጪ ተርጓሚና አስፈጻሚ አካላት ውስጥ ጥብቅ የክትትልና ቁጥጥር አሰራር ባለመኖሩ አሁን ላይ ሀገሪቱ በአንድ ሰው እንድትመራ አድርጓታል ሲሉ ተደምጠዋል። ህሊና ተክሌ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴው ሙላቱ ገመቹ በወቅታዊ ሀገራዊ ሁነቶች በተመለከተ ከአሻም ወቅታዊ ጋር ባደረጉት ቆይታ በእሳቸው አገላለጽ አሁን ያለው የእልህ ፖለቲካ እስካልቆመ ድረስ በኢትዮጵያ መጻኢ ተስፋ ላይ ተስፋ የሚያደርጉት ነገር እንደሌለ ገልጸዋል። የሚመጣው ብዙም የሚታይ ነገር የለኝም።
አሁን ባለው አሁን የኢሊ ፖለቲካ ውስጥ ነው ያለን። ይሄን ካደረክ ይሄን አደርጋለሁ የሚል አይነት ውስጥ ነው ያለን። ኢሊ ከተግባባን ደግሞ መጠፋፋት ነው የሚመጣው። ጦርነት ይቁም ሰላም ይውረድ ስትል አይሆንም። ለዚህም በዋናነት ስራ አስፈጻሚው የሚያነሱት ምክንያት በሀገሪቱ ውስጥ ያሉ ህግ አውጪ ተርጓሚና አስፈጻሚ አካላት ውስጥ ቁጥጥርና ሚዛናዊነት የተጠበቀ አሰራር አለመኖሩ አሁን ላይ ሀገሪቱ በአንድ ሰው እንድትመራ አድርጓታል ሲሉ ተደምጠዋል። ቼክን ባላንሱ እኮ ጠፋ። ቼክን ባላንሱ ከሌለ አገር አይደለም። የአንድ ሰው ናት። ስቴት ፕራይቬታይዜሽን የሚባለው እዛ ላይ ነው። በአንድ ባለስልጣን ልክ የወሰነው ነገር ይሆናል፣ ሌላው መንጫጫቱ ዋጋ የለውም። ስለዚህ እኮ ነው ከአሻም ወቅታዊ ጋር ቆይታ ያደረጉት ሙላቱ ገመቹ በአዋጅ የተቋቋመው ሀገራዊ የምክክር ኮሚሽን ተግባር ላይ እምነት እንደሌላቸው ማብራርተዋል። ይሄን ማስተናገድ በማንችልበት ሁሉም ዝግጁ ባልሆነበት ይሄ ኮሚሽን ምን ያረጋል? እንደ ሌላው መንግስታዊ ድርጅት ስራውን ሰርቶ የቻለውን አይል ይገፋል። ግን የምንፈልገውን ዘለቄታ ሰላማዊ እናገኛለን ወይ ወይስ እንደ ሌላው ኮሚሽን እንትን ሆኖ ነው የሚያልፈው? ለይስሙላ እንዳይሆን አል አሁን እየተደረገ ያለው የልይታ የምናምን ይያሉ ነው የሚለዩት ማንን ነው? የፓርቲው ነባል ሙላቱ አክለውም 98% የሀገሪቱ እንደራሲዎች መቀመጫ በገዢው ፓርቲ ተይዞ አካታች የሆነ ሽግግር ማድረግ የማይቻል በመሆኑ አስቀድመን سنናገር የነበረው ተሰሚነት ማግኘት አለበት፣ አለዚያም ሁሉም የጥፋት ስለት እየሳለ ነው ሲሉ አስጠንቅቀዋል። ሱማ ከመጀመሪያው ጀምሮ እንደማዋጣ እየተናገርን ነው። ሁሉም ሰልፍሌስሊ መጥቶ ይሄን ሀገር ችግሩ የጋራችን ነው፣ እንዴት አድርገን ሀገረ መንግስትን እንፍጠር? ሁሉም ቦታ ብላ እየሳለ ነው። በተጨማሪም የኦፊኮ ስራ አስፈጻሚ አሁን ላለንበት ሁኔታ መፍትሄ የሚሉትን ሐሳብ ላሻማ ጋር ተዋል። አሁን ባለው ስርዓት አሁን ባለው ሁኔታ ከሁሉ ይሄ መንግስት ሊቦና ሰጥቶት ይሄን ሀገር ኦሬዲ ታሟል በጄ እንዳይሞት በተቻለ መጠን ብሎ ልቦና ሰጥቶት ሰልፍሌስሊ ሁሉም ቅሬታ ያለው ሰው በሙሉ ይምጣና ስለዚህ ሀገር ጉዳይ እንወያይ፣ ቁጭ ብለን እንወያይ። አሁን ይሄ ምክክር ኮሚሽን የምትለው አይነት አይደለም፣ እሱ አይነት አይደለም የሚያወጥ። በመጨረሻም መንግስት ይሄደበት ላለው ሀገር አቀፍ የምክክር ኮሚሽን አካሄድ ለዚህ ሀገር የሚበጃ ለመሆኑን አንክሮት ሰጥተው ተናግረዋል። በሰሜን ጎንደር ዞን ጃና ሞራ ወረዳ ከ170,000 በላይ ነዋሪዎች እርዳታ እንደሚያስፈልጋቸው በጥናት ቢረጋገጥም አሁን ላይ ግን ድጋፍ ያገኙ ያሉት ከ40,000 ያነሱ ብቻ መሆናቸው ተነግሯል። በዞኑ እንዳጠቃላይ ከ452,000 በላይ ዜጎች አስቸኳይ የዕለት ምግብ እርዳታ እንደሚያስፈልጋቸውና ድጋፍ ያገኙት ግን ከ175,000 እንደማይበልጡ የሰሜን ጎንደር ዞን የአደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ ለአሻም ተናግሯል። ኃይለ ገብርኤል ታደሰ። በአማራ ክልል ሰሜን ጎንደር ዞን 83 ቀበሌዎች ላይ ድርቅ መከሰቱን የሰሜን ጎንደር ዞን ያደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ ሰላም ይሁን ሙላት ላሻም ነግሯታል። ኃላፊው እንደገለጹት ይህ ድርቅ የተከሰተው በሰሜን ኢትዮጵያ ተፈጥሮ በነበረው ጦርነት ምክንያት ጉዳት ከደረሰባቸው አካባቢዎች አንዱ እንደሆነ ገልጸው ከዚህ ችግር ለመውጣት ጥረት እያደረጉ በነበረበት ወቅት እንደሆነ ገልጸዋል። ሪካቨሪ ዲዛይን ውስጥ ለመግባት ባቀድን ማግስት ምን ድርቅ የተከሰተው እንደምታስታውሱ የሰሜኑ ጦርነት ባለፉት 2 ዓመታት በርካታ የኢኮኖሚ ማህበራዊና የስነልቦና ስብራት የደረሰበት ዞን ነው። ከዛ ለመውጣት እንግዲህ ከፍተኛ የሆነ ከችግሩ ለማገገም ምን መደረግ አለበት ተብሎ አጠቃላይ የዕለት ምግብ አቅርቦት ጀምሮ እስከ ሪከቨሪ ዲዛይን ፕላኒንግ ተደርጎ ወደ ስራ በተገባበት ማግስት ነው እንግዲህ ከእንቅልፍ ላይ ጆሮ ደግፍ እንዲሉ ባልታወቀ ምክንያት ድርቅ የመታንና በዞኑ የተከሰተውን ድርቅ ተከትሎ ከፌዴራል ከክልል እንዲሁም ከተለያዩ ረጅ ተቋማትና ግለሰቦች ድጋፍ ማግኘታቸውን ገልጸው ካለው ችግር አንጻር ግን ድጋፉ በቂ እንዳልሆነ አንስተዋል። የተለያዩ ግብረሰናይ ድርጅቶች ሁሉ በተለይ ሰብአዊ ድጋፍ ሰጭ የሚባሉ ሁሉ ከግለሰብ ጀምሮ አጋር አካላት፣ በውጭ ሀገር የሚኖሩ ዜጎች፣ በሀገር ውስጥ የሚኖሩ ዜጎች ሰብአዊ ድጋፍ ስመጣ እንደሚሉ ሁሉ ተረባርበው በጥቅሉ ወደ 7073 ኩንታል የሚያክል ድጋፍ አድርገዋል። ነገር ግን ችግሩ ሀይ ነው እንደምታስታውሰው በጥቅሉ በዞናችን ከ452,851 የሚያክል ዜጋ አስቸኳይ የዕለት ምግብ ይጠይቃል። እስካሁን ባለው ተጨባጭ ሁኔታ በተለያዩ በክልልም በፌዴራል መንግስትም የሸፈነው ወደ 177,000 ነው።
ስለዚህ ከዝበሩ ኃይ ነው በተጨማሪም የዞኑ ያደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ እንደሚናገሩት ድጋፉን ወደ ተለያየ ወረዳዎች ለማድረስ አሁን ላይ ያለው የጸጥታ ሁኔታ አስቸጋሪ እንደሆነ ገልጸው የሐሳብ ልዩነት ያላቸው አካላት ለሁኔታው ተባባሪ እንዲሆኑ ጥሪያቸውን አቅርበዋል። ሪሶርስ የሚመጣው ከኮምቦልቻና ከወረታ ነው እንደምታስተውሰው ነገር ግን ከወረታ ያለው ዙሮቹ ለመግባት ተደርጓል እና አሁን 21700 ምናምን ያልኩንታል ከነዚህ የተጫነው ነው ነገር ግን ከኮምቦልቻ ተጭኖ የሚመጣው እህል ግን የተለያየ የጸጥታ ችግር ምክንያት እየገጠመው እንደሆነ በበላይ አመራሮችም በእኛም በተዋረዳችን ጠይቀናል። ስለዚህ እንደ ለመፍታት እንግዲህ በክልል መንግስታትና በፌደራል መንግስት ተቀናይተው ኢቭን የሐሳብ እንኳን ልዩነት ያላቸው አካላት ሁሉ ሂደው ሂደው ሀገርና ህዝብ ከሆነ ድረስ እነዚህ ህዝቦች ሳይጎዱ ህጉን የማቅረብ ስራ መሰራት እንዳለበት እኛም ኮሜንት አድርገናል። በሰሜን ጎንደር ከሚገኙ ወረዳዎች ውስጥ በድርቁ ከተጎዱ መካከል የጃና ሞራ ወረዳ በጥናት ከ170 ሺህ በላይ ድጋፍ የሚሹ ዜጎች እንደሚገኙና መርዳት የሚቻለው ግን ከ36 ሺህ ያልበለጠ ብቻ መሆኑን የወረዳው የግብርና ጽህፈት ቤት ኃላፊ ላሻም ነግረዋታል። አጠቃላይ 171,000 ተጠቃሚዎች ይረዳሉ በሚል WFP እና FH ፕሮጀክት በጋራ ወደ ስራ ገብቶ ነበረ። አሁን በቅርቡ አጠቃላይ በ37ቱን ቀበሌ ጥናት ከተጠናቀቀ በኋላ አሁን ሪሶርስ እጥረት አለብን የሪሶርስ ችግር ገጥሞናል በሚል 36,800 ህዝብ ብቻ ነው መርዳት የምንችለው ከዚህ ውጭ ያለውን መርዳት አንችልም የሚል መልስ ሰጥተውነ። በወረዳው የተለያዩ ግለሰቦችና የአካባቢው ተወላጆች ድጋፍ እያደረጉ እንደሚገ ኙና የሚደረገውን ድጋፍ ግን ላጭር ጊዜ ብቻ የሚሆንና በቂ እንዳልሆነ አንስተዋል። ወረዳው ውስጥ ሙሉ ለሙሉ ከመርት ውጪ ሆኖ አካባቢዎች ስለሚገኙ እስከሚቀጥለው አመት ድረስ የቅርብ ድጋፍ እንደሚፈልጉ አስተውቋል። ተለያዩ ዳያስፖራዎች ግለሰቦች 50 ኩንታል 100 ኩንታል ያመጡ ድጋፍ ያደረጉልን ነው ያለ። ይሄ ግን አሁን ላንድ ኦር ምደስ ቀለብ ነው። 50 ኩንታል ተመጣለች እናደርሳለን፣ 40 ኩንታል ተመጣለች እናደርሳለን። አሁን ሙሉ ለሙሉ ከምርቱ ጥፍለሆኑ አመቱ ሙሉ የቅርብ ክትትል የሚያስፈልጋቸው ድጋፍ የሚያስፈልጋቸው ከመሆናቸው ጋር በተያያዘ አሁን ቀጣይ ምን ይሆናል ነው። አሁን ይሄ አሁን ያለውን ቅድሚያ ለሚደርሱት እያደረስን ነው ያለነው። ይሄ ነገር ከቆመ ግን ምን አይነት ችግር ይገጥመናል የሚለውን አሁን በጣም ራስ ምታት ነው እያሳሰበን ያለው። ከዚሁ ጋር በተያያዘ በዞኑ በሚገኙ የተለያዩ ወረዳዎች በመዘዋወር በማህበራዊ ሚዲያ አማካኝነት ከአካባቢው ተወላጆችና ከሌሎችም የማህበረሰብ ክፍሎች የተሰበሰቡ ድጋፎችን የሚያደርሱት አስተባባሪዎች እንደሚገልጹት በቀጣይ ያሰባሰቧቸውን እርዳታዎች ይዘው ወደ ጃና ሞራ እንደሚሄዱ ገልጸዋል። በቀጣይ ጃና ሞራ ነው የምንሄደው። ጃና ሞራ እንዲሁ አሁን ወረዳ ያሉበት ቀበሌ ወደ 13 ቀበሌ ነው የተጎዱት። ከ13ቱ ቀበሌ አንዱ ሶስት ቀበሌዎች ራቅ ይላሉና ከጃና ሞራ 50 ኪሎ ሜትር ራቅ ብለን ጉርጉር የሚባል አካባቢ ነው። እዛ ተነስተው እስላምጌ ዋሰል የሚባል ቦታ ላይ ነው አሁን ለመስጠት እቅድ ያዝነው። እንዲሁ በባለፈውም 170 ኩንታል ወስደናል በየዳና ጃና ሞራ። በቂ አይደለም። አካባቢው ሁሉም ሰዎችን አናግሬያቸው ነበረ። ምንም ያህል አይደለም፣ በቂ አይደለም ነው የሚልኝ እስካሁን ድረስ ማለት ነው። ምንም በቂ የሆነ ነገር የለውም። በቀጣይነት በዞኑ ከሚገኙ ወረዳዎች መካከል ወደ በየዳ ወረዳ ድጋፍ ለማድረስ እንደሚሄዱና እየተደረገ ያለው ድጋፍ ካለው ችግር አንጻር በቂ እንዳልሆነ አስተባባሪዎቹ ላሻም ነግረዋታል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከ37 ሚሊዮን ብር ያላነሰ ገንዘብ ለመንግስት ገቢ ማድረጉን አስታውቋል። ገንዘቡን ህግ ከሚተላለፉ ግለሰቦች ከህገ ወጥ ነጋዴዎች የወረሰውን እቃ በመሸጥ ገቢ ያደረገው ስለመሆኑም የባለስልጣን መስሪያ ቤቱ ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል። ከህገ ወጥ ነጋዴዎች የሚወርሳቸውን እቃዎች በሚመለከት ማብራሪያ የሰጡት የባለስልጣን መስሪያ ቤቱ ስራ አስኪያጅ እቃዎቹን በግልጽ ጨረታ የሚሸጡ እንጂ ባክነው የሚቀሩ አይደሉም ብለዋል። መሰረት ነቃ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከማህበረሰቡ የሚነሱ የመልካም አስተዳደር ጥያቄዎችን የሚመለከቱ ውይይት ታህሳስ 4 ቀን 2016 ዓ.ም ተመረተ አካሂዷል። በዚህ ውይይትም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊን ጨምሮ ሌሎች የስራ ኃላፊዎች የታደሙ ሲሆን ከማህበረሰቡ የሚነሱ አስተዳደራዊ ችግሮችን ልባት ለማበጀት እየሰራ እንደሚገኝ ተመላክቷል። ተቋማዊ አስተዳደሩን በተመለከተ መንገድ ውስጣዊ ግምገማ በማካሄድ ብልሹ አሰራር ላይ የተሰማሩ የተቋሙ ሰራተኞች ላይ እርምጃ መውሰዱንና
ተቋሙም እንደ ተቋም ህግ የሚከበርበት እንዲሆን ለማስቻል የተሰሩ ሰፋፊ ስራዎች መኖራቸውን የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ተናግረዋል። ተቋሙ እንደ ተቋም ህግ የሚከበርበት ተቋም እንዲሆን ለማድረግ ሰፋፊ ስራዎች እየተሰራ ያለበት ሂደት አለ። ግን በሂደቱ አሁንም የህዝቡ የሚያነሳቸው በተለይ ከሌብነትና ከብልሹ አሰራር ጋር በተያያዘ እንዲሁም ፍትሃዊ የሆነ እርምጃ መሳሰር ጋር የተለያዩ ቅሬታዎችን ያነሳል። ሶስቱን ለማድረግ በነበረን የሩብ ዓመት አፈጻጸም ግምገማ ላይ በየደረጃው ካለው አመራር ጋር ውይይታዊ ግምገማ ካደረግን በኋላ እኛ የገመገምነውን ግምገማ ደግሞ ህዝቡ ምን ይላል የሚል ግምገማ ናረግ ነው ማለት ነው። የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ አክለውም ከማህበረሰቡ ቀረቡ ያሉትን ትችቶችና በተቋሙ ውስጥ የሚነሱ አሉታዊ ሀሳቦችን ለማጥራት በትኩረት የሚሰሩበት ጉዳይ መሆኑን አብራርተዋል። በብልሹ አሰራሮች ውስጥ የታጠረ የእርምጃ አወሳሰድ ችግሮች አሉ የሚልም ሀሳብ በስፋት በህዝቡ ተነስቷል። እሱንም በስልጠና ግምገማችን በደንብ በትኩረት የገመገምንበትና ያየንበት ነው። ከዛ በዘለለ የቅድመ መከላከል ስራዎቻችን ላይ አሁንም ውስንነት አለ። ከተፈጸመ በኋላ እርምጃ መውሰድ ላይ ነው እንጂ ትኩረት የሚደረገው የመከላከል ስራው ላይ አሁንም በትኩረት መሰራት አለባቸው የሚሉ ጉዳዮችን እነዚህን ሶስት ነጥቦች በጣም በተደጋገመ ሁኔታ ህዝቡ በምሬት ያነሳቸው ናቸው። እነዚህ የትኛው ኦፊሰር ላይ ወድቃሉ የሚለውንም ጭምር ባለቤት የሰጠ ግምገማ ለማድረግ ሞክረናል። እንደ ባለስልጣን መስሪያ ቤቱ ስራ አስኪያጅ ገለጻ ከሆነ ከህገ ወጥ ነጋዴዎች የሚወርሳቸው ንቃዎች በግልጽ ጫራታ የሚሸጥበት አሰራር በመኖሩ የሚባከን ቁሳዊ ሀብት እንደሌለ በመጠቆም በተያዘው ዓመትና ባለፈው ዓመትም ከ37 ሚሊዮን ብር ያላነሰ ገንዘብ ለመንግስት ገቢ ማድረጉን ይፋ አድርጓል። ያሳለፍነው 2015 ዓ ም ወደ 34 ሚሊዮን ብር ለመንግስት በፋይናንስ አሰራር አስገብተናል። ይህም ብቻም ሳይሆን በዚህ አሁን እስካሁን ባለን ሩብ ዓመት በዚህ በ2016ም ወደ 3 ሚሊዮን ብር አካባቢ በተለይ ደንብን ከተላለፉ እና ከጨረታም ከሚገኝ ገቢ ወደ መንግስት ያስገባንበት ሁኔታ አለ ማለት ነው። ስለዚህ የራሱ የሆነ አሰራር አለው እንደሚባለው አናይም አንሰማም እንደሚባለው ሳይሆን እንግዲህ በአጠቃላይ የደንብ ማስከበር ባለስልጣን በተለይ ከጎዳና ላይ የሚሆን ከተለያዩ የደንብ ተላላፊዎች በሚወሰዱ እርምጃዎች የሚሰበሰብ ሀብትና ንብረት ምን ይሆናል የሚለውን በየወቅቱ በአመቱ በስድስት ወሩ በሶስት ወሩ እየገመገመ ለህዝብም ከህዝብም ጋር በሚፈጠር መድረክም ደግሞ ይፋ እያደረገ የሄደበት ሁኔታ ነው ያለውና ድብቅ ሳይሆን ግልጽ ነው ለማለት ፈልጌ ነው። ከ17 ባላነሱ የተቋሙ ሰራተኞች ላይ ህጋዊ እርምጃ እንደተወሰደባቸው ያስታወቁት ስራ አስኪያጁ ይህም ከህብረተሰቡ በመጣ ጥቆማ መሰረት እንደተከናወነ ማስረድተዋል። እዚህም አለበዛ ከህብረተሰቡ የሚደርሰን ጥቆማ በእኛ ስራት ከምናገኘው ሁኔታዎች ጋር አያይዘን በተለይ የሌብነትና የብልሹ አሰራር በተቋማችን ውስጥ እንዳይፈጸም ህዝቡም ደግሞ የተሻለ አገልግሎት ከኛ እንዲያገኝ ሰፊ የሆነ ትግልና ጥረት አድርገናል። ሪፎርምም አድርገናል። በዚህ የተሻለ ውጤት አግኝቷል ተቋሙ ማለት ነው። አሁንም አልፎ አልፎ ህብረተሰቡ እንዳለ ሁሉ የሚታዩ ችግሮች አሉ። እነዛን ችግሮችም በሂደት እያስተካከል ነው የምንሄደው። ስለዚህ በ2015 ባደረግነው ግምገማ እና እስካሁን የቀጣናቸው ወደ 17 ኦፊሰሮችና አመራሮችንም የጨመረ ማለት ነው፣ የወረዳ አመራሮችንም የጨመረ ይህንን እርምጃ ወስደናል። ወደ 3 ከስራ አሰናብተናል። ሌሎችን ደግሞ በከባድ ዲሲፕሊን ቀጥተናል። ይሄ በቂ ነው ማለት አይደለም። የተቋሙ ሰራተኞች ምንም እንኳን ተቋማዊ አሰራሩን ተከትሎ የሽፍት መለዋወጥ ቢኖርም በተለይ ህገወጥ ነጋዴ እቃውን በመንገድ ላይ ከመዘርጋቱ በፊት ከማስቆምና ከመቆጣጠር ይልቅ የተቋሙ ሰራተኞች ድንገት መጥተው ግርግርና ወከባ ሲፈጥሩ መስተዋሉን ታዝባለች። በመሆኑም ይኸውን ክስተት መታዘቧን ተከትሎ ላቀረበችው ጥያቄ ስራ አስኪያጁ በመልሳቸው የቅድመ መከላከል ስራ እንደሚሰሩ አስታውሰው ምናልባት ሰራተኞቹ ሽፍት በሚቀያየሩበት ጊዜ ወከባ ሊፈጠር እንደሚችል ያላቸውን ግምት ተናግረዋል። የመዲናዋ ነዋሪዎች የደፈረሰና ንጹህ ያልሆነ ውሃ ለመጠጥ ለመጠቀም በብርቱ መቸገራቸውን ተናግረዋል። ለሰው ልጆች በመሰረታዊ ፍላጎትነት ከሚጠቀሱ ዋነኛ ነገሮች መካከል አንዱ በሆነው የውሃ እጥረት ምክንያት ህይወታቸውን የሚያጡ ዜጎች ስለመኖራቸው ዓለም አቀፍ ጥናቶች ያሳያሉ። ይህ ችግር በውሃ ሀብታቸው በአፍሪካ አሉ ከሚባሉ ሀገራት አንዷ በሆነችውና የውሃ ማማ በምትባል ኢትዮጵያ ተንሰራፍቷል። በመላው ሀገሪቱ የሚስተዋለው ይህ ችግር ለረጃጅም የጀሪካን ሰልፎች ምክንያት ከመሆኑን ባሻገር ዜጎችን ለሰላማዊ ሰልፍ ጭምር ዳርጓቸው እንደነበር የወልቂጤ ከተማ
هنات يقرب جزي أمانينو بعد سابا يتلايو أكبابيوش لأبنت بمكانيسا بساميت دنبالنا بليلو تشاكبابيوش يمنورو يكتموا نواريوش يهننو قريتاتشون لاشام تناغروال عدي سنگداسو بممت أتنام هيد مكاكل رجاج جم يبيج آجير كانسل فوتش بسامن تاندك انبتشا يمت تجينيو يه أدي سابوباو هام عشام بأ أدي سابو يتلايو أكبابيوش بعد الرجاجو داساسا كفتنع يوهاك ربوت شجر منورون تازبالج بتلاي اندى ساميت دنبال مكانيسانا أدي سوغبيالو سفروش يوهاك ربوتون يمياجينيوت بسامن تاندك انسيون يه مدبنع يجزي ساليدام بولت سامن تاندك زيلي هونن دميشل بتمساساي عشام تملكتالج عند بالي لمملات سيانس 45 دقيقة كفصيل اسك عند ساعات ليوستن دميتشل بتمساساي لموق تجلول كزيه يا عشام تزبت بسج أماري تزواورا يانجا غرشاتشو يمدينو عنواريوش باوحاق ربوت ببرتو متشغراتشون يقلز علوم نورو مكان عنيانو عادس كوندي منيم غانو من نورو ونيا بالن بثلي يلم اوها سكان من نجاري لم يجزان من نور عند جري كباسر برنو يجزان من التردر مالتنا نايو ها قربوت يلم بيجزيونه من دوله بقى نيجام شجرال لنا نروح ميلوتر نراساتشوم راساتشوم نيجا شجرال لنا ميلوتر بدأ ميسافرال نروح ميساتو تمل سراسو بدأ ميسافر نجارنا مكانيسا كبابينو أتوسمي فكارو بالالوين كمكانيسا كاينو بس أمنت عند جزيمة على جثة بالنا برا سوم سايمة تيجكر عند عند جزيم بأسرامس كان ለሊት ነው ሱኑም ይመጣው በ15 ቀን በቃ አይደረስም ጭልጭል ይላል ወዲያውኑም ሳይቀዳ ይጠፋል በመጀመሪያው ሃኛ ጋር ጨኔ አካባቢ ነው ወደ መዳኔ ለማካባቢ ነው መኖረው እኛ ጋር በሳምንት አንድ ቀን ነው የምትመጣው ነገር ግን ማትመጣበትም ሰዓት ይኖራል ለምሳሌ እኛ ጋር ሐሙስ ሐሙስ ለምትመጣ ነገር ግን ይዛንለትም ተጠብቃላ ተመጣጥ ይችላል ፕላስ ሰዓት አለው ያንን ሰዓት ካመለጠሽ የማግኔት ቻንስሽ በጣም ሬል ነው ማለት ነው ان قطران سامن تتقبق ان يمنا جنعتوها متت اسن فلق يدفرسنا نزو يالهونا بمهونو لمتت لمتقم تچغرن علم يلالوم يا عندند غزيم نزو هو يمطال عندند غزيم بتام قشاشا نو يدفال لمتت ايهونم بتام كقشاشه لقم ايهونم كايل انصار كميرو باشاغر عندان يهون قحشا قلقلو ميمطابتم ساعات الله عشام يراسوان تزبتنا يا استايت سچوچن قريتا منشا بمادرك يا اديس ابا وحانا فساش بالسلطانن انناغاغرالچ بالسلطانو وها يماقرب اقمي 792000 متر كيوب سيون يكتموا فلاغوت جن 1.3 مليون متر كيوب مهونون يغلصال يحزب جننيونت دايركتروا سركالم جيتاچو چغرو بواننت يا اقربوتنا فلاغوت علم متعت ان مهونون بيانسوم قدم سيل كتزرزروت سفراوچ جن يدرسن طقوما عليام قريتا يلم سيلو استبابلوال ትላንት የተቃቀሽልኝን አካባቢዎች ላይ ግን እኔ ወደ ቅርንጫፍ ደው ያጣርቻለሁ ገሚሶቹ ፈረቃቸው ገና ያልደረሰ ናቸው ገሚሶቹም ደግሞ ምንም አይነት ቅሬታ አልቀረበም ወደኛ የሚል ነው ያገኘሁት ምላሽ ለምሳሌ ሰሜን ሆቴል አካባቢ እሁድ ማታና ቀን ነው የሚያገኙት ውሃ እና እንደውም ሰኞን ጭምር ያገኛሉ ሰሜን ማዘጋጃና ጥበብ እድገት ትምህርት ቤት አካባቢ ደግሞ ቀዳሜ እሁድና ሰኞ ያገኛሉ ራስ ደስታ አካባቢና ዶሮ ተራ ያልሽኝ ሐሙስ ቀንና ማታ ያገኛሉ ሰንታ አንዴ ነው የሚያገኙት ማለት ነው መከኒሳ አሚጓ አካባቢ ከሶርሱ ከጀሞ ነው ጀሞ ካለ ጉርጓድ ነው የሚያገኙት እዛ አካባቢ ያሉ የህብረተሰብ ክፍሎች ያው የቀረበ ቅሬታ የለም ባለስልጣኑ ባለው አቅምና በዜጎች ፍላጎት አለመመጣጠን ሳቢያ ባሉት ግድቦችና የከርሰ ምድር ውሃ የፈረቃ አገልግሎት ለመስጠት ተገደናል ያሉት ኃላፊዋ በዚህም በወረዳ ተከፋፍለው ዜጎች በፈረቃ ውሃ እያገኙ መሆኑን ተናግሯል በዚህ በጀት አመት ባወጣነው ፈረቃ አንጻር በሳምንት አንድ ቀን ብቻ የሚያገኙ 25 ወረዳዎች አሉ እንደ አዲስ አበባ ከተማ ማለት ነው በሳምንት ከሁለት ቀን እስከ 3 ቀን የሚያገኙ ደግሞ 71 ወረዳዎች አሉ። እንዲሁም ከአራት ቀን እስከ 6 ቀን ደግሞ ከ6 ሰዓት እስከ 24 ሰዓት የሚያገኙ 22 ወረዳዎች አሉ። በሰባት ቀን በሳምንት የሚያገኝ አንድ ወረዳ ብቻ ነው ያለው። ማለት ነው በአጠቃላይ በዚህ የፈረቃ መርሃ ግብር ነው እየተመራን ያለ ነው ማለት ነው። ፈረቃዎቹ ደግሞ በየቦታው የሚሰሩ ፈረቃዎች ኦልሞስት ከ1000 400 በላይ
ፈረቃ የሚሰራባት ቦታዎች አሉ ማለት ነው። ስለዚህ ኦፕሬሽኑ ፈታን ያደርጓል። ህብረተሰቡ የውሃ ፈረቃውን ተቀብሎታል ያሉት ሰርካለም በዚህ ሁኔታ ውስጥ የውሃ መቆራረጥ የሚያጋጥመው በኤሌክትሪክ ኃይል አቅርቦት ብሎም በማስተላለፊያ መስመር ብልሽት ነው የሚሉት ሰርካለም ያም ሆኖ ይህ ችግር ሲፈጠር ተቋሙ በቦቲ ተሽከርካሪ ውሃን ለማህበረሰቡ በማቅረብ ችግሩን እየቀረፈ መሆኑን ነው የገለጹት። ፈተና የሚሆነውና የፈረቃ እነዚያውን ቅድም እንዳነሳሹ በሳምንት አንድ ውሃ ማግኘት ያለባቸው አንድ ሳምንቱ ያለፋቸው ብዙ ጊዜ የሚፈጠረው በኤሌክትሪክ መቆራረጥ ነው። ዛሬ የሆነ ሰፈር ተረኛ ሲሆን ኤሌክትሪክ ሶርስ ላይ በተለይ አብዛኛውን ውሃ የምናቀርበው ከከርሰ ምድር ስለሆነ ከርሰ ምድር ደግሞ እያንዳንዱ ስቴፕ ኤሌክትሪክ ኃይል ይፈልጋል። በዛ ምክንያት እንደዚሁ ፈረቃ ሊዛባ ይችላል። ሌላው ምክንያት ደግሞ የኛም በእኛ በኩልም ኤሌክትሮሜካኒካል ብልሽት ሊገጥመን ይችላል። ፓምፕ ይቃጠላል። ፓምፕ ሲቃጠል እንደዚሁ አውጥቶ ጠግኖ ለመመለስ ቢያንስ እስከ 10 ቀን ይፈጃል። እንደዚህ መብራት ሲቆራረጥ፣ መስመር ሲሰበር፣ ፓምፕ ሲቃጠል እኛ ዝም ብለን አናይም። ስታንድ ባይ ቦቲ ተሽከርካሪዎች አሉ። እነዛ ቦቲ ተሽከርካሪዎች ወዲያው እንደተቋረጠና ችግር እንደተከሰተ ህብረተሰቡ እዚህ ጋር ውሃ አጥተናል ሲል በነዛ ቦቲዎች ውሃ እየቀዳን እየወሰድን ለህብረተሰቡ እናድላለን። አዲስ አበባ ባላት መልክዓ ምድራዊ አቀማመጥ የውሃ አቅርቦቱ ይለያያል ያሉት ዳይሬክተሯም እንደ ሽሮ ሜዳና መሰል ከፍታ ቦታዎች ላይ ውሃ ለማዳረስ አዳጋች ስለሆነ የተለያዩ የውሃ ማጠራቀሚያዎችን በመትከልና በመሙላት ችግሩን እየቀረፈ እንደሚገኝም ተናግረዋል። ከኃይል ጋር ተያይዞ የሚፈጠረው ችግር ሁሉም ሰው በተመሳሳይ ሰዓት ቧንቧዎችን ስለሚከፍት ነው ሲሉም ገልጸዋል። ካሉት የውሃ አማራጮች በቅርብ ወደ ስራ የገባው ለገዳዲ ቁጥር 2 በኤሌክትሪክ እጥረት በሙሉ አቅሙ እየሰራ ለመሆኑን የገለጹት ኃላፊዋ በቀጣይ የውሃ አቅርቦት ችግርን ለመቅረፍ ተጨማሪ የውሃ አማራጮችን በአጭርና በረጅም ጊዜ እቅዶች ለመቅረፍ እየሰራ ይገኛል። ነገር ግን ለፕሮጀክቱ መሳካት የፋይናንስ ችግር ፈታኝ ሆኖብናል ብለዋል። 70 ሺህ ሜትር ኪዩብ እንግዲህ በዚህ በጀት ዓመት መጨረሻ ለማስገባት ነው እቅድ የያዝ ነው። ይህን 70 ሺህ ለማግኘት 42 ጉድጓድ ነው ለመቆፈር እቅድ የያዝ ነው። ከ42ቱ ጉድጓዶች ውስጥ 14ቱ ጉድጓዶች ቁፋሮ ስራ ተጠናቋል። በተመሳሳይ የ8 ጉድጓዶ ቁፋሮ ስራ ደግሞ አሁን እየተከናወነ ነው የሚገኘው። 6 ጉድጓዶች ቁፋሮ ስራ ደግሞ ውለታ ተገብቶላቸዋል ከአሸናፊ ኮንትራክተር ጋር ማለት ነው። እንግዲህ በረጅም ጊዜ ደግሞ እነዚህ ግድቦችን የማልማት እቅድ ነው ያለን። እነሱ ላይ ትኩረት አድርገን እየሰራን ነው። ገርቢ ግድብ በብዙ ስቴፕ ከሄደ በኋላ ያው የቻይና ኤግዚም ባንክ ነው ብድሩን የፈቀደው። ነገር ግን ያ ብድር ስላልተለቀቀ ፕሮጀክቱ መጀመር ነበረበት። እስካሁን ድረስ በሂደት ላይ ነው ያለው። ያው የቻይና ኤግዚም ባንክ ገንዘቡን እንደፈቀደ ያንን ስራ የምንጀምር ነው የሚሆነው። የተቋሙ ውሃን የማምረት አቅሙ ከአመት አመት ቁጥሩ እየጨመረ ቢሆንም ከጊዜ ወደ ጊዜ በከፍተኛ መጠን እያሻቀበ በመጣው የዜጎች ቁጥር ብሎም በሚሰሩ አዳዲስ የጋራ መኖሪያ ቤቶችና ሌሎች የመኖሪያ ብሎም የተቋማት መስሪያ ቤቶች ምክንያት ሁሉንም ማህበረሰብ ተደራሽ ማድረግ እንዳልተቻለ ተናግረዋል። በስራው ከተቋሙ ባሻገርም ሌሎች እንደ መንገድና ኤሌክትሪክ አገልግሎት ያሉ መስሪያ ቤቶች በአገልግሎቱ ላይ ትልቅ አበርክቶ ያላቸው ስለሆነም በትብብር መስራት ይገባልም ሲሉ ጥሪ አቅርበዋል። የአዲስ አበባ መንግስት ግዥና ንብረት ማስወገድ ባለስልጣን ለከተማው አስተዳደር ከ1.2 ቢሊዮን ብር በላይ ገቢ አስገብቻለሁ ብሏል። የአዲስ አበባ ከተማ የመንግስት ግዥና ንብረት ማስወገድ ባለስልጣን ከ2008 ጀምሮ ከንብረት ማስወገድ ጋር ተያይዞ በሰራው ስራ ለከተማዋ ከ1.2 ቢሊዮን በላይ ማስገባቱን ተናግሯል። በከተማዋ የሚገኙ የመንግስት ተቋማት ያገለገሉና መልሰው ጥቅም ላይ ሊውሉ የማይችሉ ንብረቶችን በሽያጭና በሌሎች መልኮች እንዲወገዱ በማድረግ ለከተማ አስተዳደሩ የ1.2 ቢሊዮን ብር ገቢ ማስገባቱን ለአሻም ተናግረዋል። እንዲሁም ባለስልጣኑ ያለው የህግና የአዋጅ መመሪያ ስራውን በአግባቡ እንዳይሰራ እንከን እንደፈጠረበት ገልጸዋል። ዝርዝሩን ቴዎድሮስ ፍቅሩ ያቀርበዋል። የመንግስት ተቋማት ንብረቶችና መገልገያ ዕቃዎች በሚበላሹበት ጊዜ ወይንም የአገልግሎት ጊዜያቸው በሚያበቃበት ወቅት ብክነትና ብክለት ሲፈጠሩ እንደሚስተዋል ይነገራል። እነዚህ ንብረቶች በሽያጭና በጥገና መልሰው ጥቅም ላይ እንዲውሉና በልዩ ሁኔታ እንዲወገዱ የማድረግ በአዋጅ ኃላፊነት የተሰጠው የአዲስ አበባ ከተማ የመንግስት ግዢና ንብረት ማስወገድ ባለስልጣን ነው። ከ2008 ጀምሮ በከተማዋ በመንግስት ተቋማት የሚገኙ ያገለገሉ ንብረቶችን እያስወገድኩ ነው የሚለው የአዲስ አበባ የመንግስት ግዢና ንብረት ማስወገድ
ማስወገድ ባለስልጣን ለከተማው አስተዳደር ከ1.2 ቢሊዮን ብር በላይ ገቢ አስገብቻለሁ ብሏል። ከ2008 ጀምሮ ሙሉ በሙሉ የንብረት ማስወገድ ስራ በከተማ አስተዳደሩ በማይከል የሚወገዱ ንብረቶችን በሻይ የማስወገድ ስራ ይስናከናውን የነበረንበት አግባብ አለ። በዚሁ መሰረት ከመስረታው ጀምሮ እስከ 2015 መጨረሻ ድረስ ወደ 15400 ምድብ ንብረቶች ከ1065 ተሽከርካሪዎችን በሻይ የማስወገድ ስራ የተሰራበት ሁኔታዎች አሉ። ከገቢ አንጻርም ከ1.2 ቢሊዮን ብር በላይ ለከተማ አስተዳደሩ ገቢ የማስገኘት ስራ የተሰራበት ሁኔታ አለ ማለት ነው። ተቋሙ ስራ ከጀመረበት ጊዜ አንስቶ የህግና የመመሪያ ክፍተቶች እንዳጋጠሙት ያስታወሱት በአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ የንብረት ግመታ ዳይሬክተር የሆኑት ጌቱ ተስፋይ እስከ ፌደራል ድረስ ማነቆ እንደሆነባቸው ገልጸዋል። የተለያዩ ተግዳራቶች ወይም ችግሮች ሊኖሩ ይችላሉ። ከመመሪያው ደግሞ ያሰራር ጋታ ያዘው ያለው ክፍተት አንዱ ያው እንደሚታወቀው የከተማ አስተዳደሩ የንብረት አስተዳደር መመሪያ አለ። እሱም የንብረት አስተዳደር መመሪያው ያው ይሄ መመሪያም የወጣበት ጊዜ ቆይታለው ማለት ነው። 10/2003 ነው የወጣው። እሱን መመሪያን ይዘን ይሄን ስራ እየሰራንበት ሁኔታ አለ። በየወቅቱ ይሄ መመሪያ አፕዴት አድርጎ ወይ ደግሞ ማሻሻል ላይ የተሰራበት ሁኔታዎች ያለ መኖር ነው። ይህንን ደግሞ ስናዩ አጠቃላይ ያው መመሪያ ከፌደራል መጀመሪያ መመሪያ የሚወጣው ከፌደራል ነው። እሱ ወደ ክልሎቹና ወደ ከተማ አስተዳደር የሚመጣበት ሁኔታዎች አሉ። የፌደራሉ በአግባቡ በወቅቱ ያለ መሻሻሉ የምንሰራ ስራ ላይ ክፍተቶች የሚፈጠሩበት ሁኔታዎች አሉ ማለት ነው። እነዚህ ያገለገሉ ቀውጭና ንብረቶች ቢታደሱ በርካታ ገንዘቦችን ማግኘት እንደሚቻል የታወቀ ነገር ቢሆንም ባለስልጣኑ ለማስወገድ ከከተማዋ የመንግስት ተቋማት የሚረከባቸው ንብረቶች በምን መልኩ ነው የሚያስወግዳቸው ስትል አሻም ዳይሬክተሩን ጠይቃ ተከታዩን ማብራሪያ አግኝታለች። ስለዚህ ገዢው አካል ከገዛ በኋላ የተለያዩ ንብረቶች አሁን ለምሳሌ ተጠግኖ ወደ አገልግሎት የሚመለሱ አሉ። ተሽከርካሪዎች፣ ጎማዎች፣ ሌሎች ንብረቶች ተፈጭተው ደግሞ ወደ ሌላ ምርት የሚቀየሩ ንብረቶች አሉ። ለምሳሌ ባዶ ቶነር ካርትሬጅ ይፈጭና ወደ ሌላ ምርት ይቀየራል። ምክንያቱም ነገ እሱን ኑሪ ፊል አርጎ የሚያመጡ ከሆነ የምንጠቀመው የተለያዩ የኮምፒውተርና ፎቶኮፒ ማሽኖች ላይ ኢምፓክት ስለሚፈጥረው ማለት ነው። እሱ የራሱ የውስጥ አሰራር መመሪያ አለው። ምንም ተጠግኖ አገልግሎት መስጠት የማይችሉ ኮምፒውተርና ታይነት ያላቸው ሱቃዮች የሚባሉ እንደዚህ ተፈጭተው ወደ ሌላ ምርት ይቀየራሉ። ምክንያቱም ነገ ጠግኖ እሱን ለገበያ የሚያቀርቡ ከሆነ በአዲስ የምንገዛው የቀጥራት ላይ ችግር እንዳይፈጥር በዛ አግባብ እንዳ ሪዛልታቸው በዛ አግባብ ማለት ተጠግኖ ወደ አገልግሎት የሚመለሱ አሉ። ገዢ አካሉ ፈጭቶ ደግሞ ወደ ሌላ ምርት የሚቀይርበት ሁኔታዎች አሉ ማለት ነው። እና አጠቃላይ ግን በንብረቶቹ የሚወገዱት በየተቋማት ባሉበት ቦታ ላይ ገዢ አካሉ ሂዶ ያየዋል። ካየ በኋላ ጨረታውን ይጨረትና አሸናፊው በአግባቡ የሚረከብበት ሁኔታ ይኖራል። ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። ኢራን ዩናይትድ ስቴትስ በቀይ ባህር ችግር ሊገጥማት እንደሚችል አስጠንቅቃለች። የኢራን መከላከያ ሚኒስትር መሐመድ ሬዛ አሽቲያኒ ዩናይትድ ስቴትስ በቀይ ባህር ላይ በመታደርገው እንቅስቃሴ ችግር ሊገጥማት ይችላል ሲሉ አስጠንቅቀዋል። ይህ የአሽቲያኒ አስተያየት የተሰማው የሁቲ አማጽያኖች በቀይ ባህር ላይ ተደጋጋሚ ጥቃቶች መፈጸማቸውን ተከትሎ ዩናይትድ ስቴትስ የምትመራው ግብረ ኃይል ለማቋቋም ከሌሎች ሀገራት ጋር እየተነጋገረች መሆኑ ከተዘገበ በኋላ ነው። ሀገራቱ እንዲህ ያለ ምክንያታዊነት የጎደለው እርምጃ ከወሰዱ ያልተለመዱ ችግሮች ያጋጥሟቸዋል ሲሉ መናገራቸውን ISNA ተናግሯል። አክለውም የቀይ ባህር ጉዳይን አስመልክቶ የኛ የበላይነት ባለበት ክልል ማንም ሊንቀሳቀስ አይችልም ብለዋል። የዩናይትድ ስቴትስ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ባለፈው ሳምንት ለጋዜጠኞች እንደተናገሩት ዋሽንግተን በቀይ ባህር ውስጥ የመርከቦችን ደህንነት ለማረጋገጥ ከሌሎች ሀገራት ጋር በመሆን የባህር ኃይል ግብረ ኃይል ለማቋቋም እየተነጋገረች ነው ስለማለታቸው አልጀዚራ ዘግቧል።
እስራኤል ዓለም አቀፍ ድጋፍ ብታገኝም ባታገኝም የጋዛን ጦርነት እንደምትገፋበት የውጭ ጉዳይ ሚኒስትሩ ተናግሯል። የእስራኤል የውጭ ጉዳይ ሚኒስትር እንደተናገሩት ሀገራቸው ዓለም አቀፋዊ ድጋፍ አገኘችም አላገኘች ጦርነቱ ይቀጥላል ሲሉ ተናግሯል። በተመሳሳይ አብዛኛዎቹ የእስራኤል ዜጎች ጦርነቱ እንዲቀጥል እንደሚፈልጉ ተዘግቧል። አዲስ እንግዳ ሰው ማክሰኞ ለት የተባበሩት መንግስታት ጠቅላላ ጉባኤ በፍጥነት ተኩስ አቁም እንዲደረግ ያቀረበውን ሐሳብ በአብላጫ ድምጽ ማለፉ ይታወሳል። በእለቱ ጠንከር ያለ ንግግር ያሰሙት የአሜሪካኑ ፕሬዝዳንት ጆ ባይደን እስራኤል ጋዛ ላይ ባደረሰችው የቦምብ ጥቃት ምክንያት የዓለም አቀፍን ማህበረሰብ ድጋፍ እያጣች ነው ሲሉም ተናግረው ነበር። የእስራኤል ውጭ ጉዳይ ሚኒስተር ሀገራቸው ዓለም አቀፍ ድጋፍ ብታገኝም ባታገኝም የጋዛ ጦርነት እንደምትገፋበትም ነው የተናገሩት። እስራኤል በጋዛ ያለውን የሰብአዊ ቀውስ ማሻቀቡን ተከትሎ ጫና የበዛባት ቢሆንም ጦርነቱ ባለበት ደረጃ የተኩስ አቁም ማድረግ ማለት ለሐማስ ስጦታ ነው ሲሉ ሚኒስተሩ ተናግረዋል። በሰሜናዊውና ደቡባዊ ጋዛ ላይ ጦርነቱ በከባድ ሁኔታ እንደቀጠለ ሲነገር በርካታ በመቶ ሺዎች የሚቆጠሩ ፍልስጤማውያን እየጣለ ባለው ከባድ ዝናብ ምክንያት ከፍተኛ ችግር ላይ መሆናቸው ነው የተዘገበው። በፍልስጤም ግዛት ያሉት የጤና ተቋማት በመውደማቸው ምክንያት ተላላፊ በሽታዎችም እየተዛመቱ ነው። ይህም ሲቀጥል የጤና ቀውስ እንደሚያስከትል አንድ ከፍተኛ የተባበሩት መንግስታት ባለስልጣን አስጠንቅቋል። ሐማስ ጥቃት አድርሶ 1200 ሰዎችን ከገደለና 240 ሰዎችን አግቶ በመውሰዱ ምክንያት በተጀመረው በዚህ ጦርነት 18600 ሰዎች በጋዛ ውስጥ ተገድለዋል። ከነዚህም ዜጎች 70 በመቶ የሚሆኑት ሴቶችና ህጻናት መሆናቸውን መረጃዎች ያሳያሉ። ማክሰኞ በነበረው የተባበሩት መንግስታት ጠቅላላ ጉባኤ 153 አባል ሀገራት አስገዳጅ ያልሆነውን ረቂቅ የተኩስ አቁም ሐሳብ ሲደግፉ 8 ሀገራት ደግሞ አሜሪካና እስራኤልን በመደገፍ የተኩስ አቁም መደረግ የለበትም ሲሉም ድምጻቸውን አሰምተዋል። ጠቅላላ ጉባኤው ካቀረበው ሐሳብና ባይደን ካሰሙት ማስጠንቀቂያ በኋላ ነው የእስራኤል ውጭ ጉዳይ ሚኒስተር እስራኤል ዓለም አቀፍ ድጋፍ ብታገኝም ባታገኝም ጦርነቱን ትቀጥላለች ያሉት። አሁን ተኩስ አቁም ማድረግ ለአሸባሪው ሐማስ ስጦታ ነው፣ ተመልሶ መጥቶ የእስራኤልን ነዋሪዎች እንዲያሸብር መፍቀድ ነው ማለታቸውንም ቢሮአቸው ያወጣው መግለጫ ማተቱን ዓለም አቀፍ መገናኛ ብዙሃን ዘግበውታል። ምንም እንኳን አሜሪካ እስካሁን የእስራኤልን ሐሳብ ብደግፍም አንዳንድ የአሜሪካ ባለስልጣናት እስራኤል እያደረሰችው ያለውን ጥቃት እየተቃወሙ ይገኛሉ። በአውሮፓውያኑ ታህሳስ 2 የመከላከያ ሚኒስተሩም ሎይዲ ኦስቲን እስራኤል ሰላማዊ ጋዛውያንን ካልጠበቀች ታክቲካዊ ድል አምጥታ ስትራቴጂክ ሽንፈት ልታስተናግድ ነው ሲሉም አስጠንቅቀዋል። የዋይት ሀውስ ብሔራዊ ደህንነት አማካሪ ሐሙስ ወደ እስራኤል አቅንተው የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁን ያናግራሉ። ኔታንያሁ ማክሰኞ ከወታደራዊ አዛዦቻቸው ጋር ባደረጉት ንግግር ጦርነቱ እስከ መጨረሻ ይቀጥላል፣ ድል እስክናገኝ ድረስ፣ ሐማስ እስኪጠፋ ድረስ ብለውም ነበር። ከፍተኛ ስቃይ እየሆነ ነው ያለው። ነገር ግን ዓለም አቀፍ ጫና ቢገጥመንም ምንም ነገር አያግደንም። ከዛ ባልተናነሰ ወደ ድሉ እንሄዳለን። በሌላ በኩል ቁጥራቸው ከፍተኛ የሚሆኑ እስራኤላውያን በጋዛ እየተካሄደ የሚገኘው ጦርነት እንዲቀጥል እንደሚፈልጉ ዘገባዎች እየተሰራጩ ይገኛሉ። ከእስራኤል ዜጎች በተሰበሰበ ድምጽ 75 በመቶ የሚሆኑት እስራኤላውያን ጦርነቱ እንዲቀጥል እንደሚፈልጉም ተመላክቷል። ሮይተርስ ያነጋገራቸው የእስራኤል ዜጎች እንደገለጹት ምንም እንኳን ሰብአዊ ጉዳቱ ከፍተኛ ቢሆንም ሐማስ እስኪወገድ ድረስ መቀጠሉ ተገቢ ነው ይላሉ። እስራኤል በሚያስደንቅ ሁኔታ በርካታ ወጣት ወታደሮቿ ተገለው ከፍተኛ ዋጋ ከፍላለች። ምን ምርጫ አለን? ይህ ለህልውናችን የሚደረግ ትግል ነው። የእስራኤል የዲሞክራሲ ኢንስቲትዩት ከህዝብ ሰበሰብኩት ባለው በዚህ አስተያየት 75 በመቶ እስራኤላውያን ጦርነቱም የእስራኤል ወታደሮችን እንደሚቀጥፍ ቢያምኑም እስራኤል ከፈረጀቻቸው ሀገራት ሊቃጣባት የሚችለውን ጥቃት ለመመከት ሐማስን ሙሉ በሙሉ ማጥፋት አለባት የሚል እምነት አላቸውም ነው ያለው። በሙስና ምክንያት 4 የካቢኔ ሚኒስትሮች ስራ መልቀቃቸው ተሰምቷል። በጃፓን የሚገኙ 4 ከፍተኛ የካቢኔ አባላት ገዢው ፓርቲ በሚያደርገው የገንዘብ ማሰባሰብ ላይ በሙስና ቅሌት በመወንጀላቸው ምክንያት ስራቸውን እንደለቀቁ ነው የተሰማው። አባላቱ በዚህ 5 አመት ውስጥ ከ500 ሚሊዮን በላይ የን ከ2018 እስከ 2022 ድረስ አላግባብ እንደመዘበሩ ተገልጿል። በዚህ የሙስና ቅሌት ላይ የቶኪዮ አቃቤ ህግ
ሙስና ምርመራ መጀመሩን የተዘገበው ከ1955 ጀምሮ በተከታታይ በሚባል ደረጃ በስልጣን ላይ የሚገኘው የጃፓን ጠቅላይ ሚኒስትር ፋሚዮ ኪሺዳ የሚመሩት ሊበራል ዲሞክራሲያዊ ፓርቲ LDP ከጊዜ ወደ ጊዜ በጃፓን ህዝብ ያለው ቁብልነት እንደቀነሰና ደግሞም ለፓርቲው እንቅፋት መሆኑ ተገልጿል። በቅርቡ በተደረገው ጥናት በጃፓን የፓርቲው ቁብልነት 30% ብቻ መሆኑን BBC ዘግቧል። LDP በቅርቡ የአመራር ምርጫ የሚያካሄድ ሲሆን አጠቃላይ የሀገሪቱ ምርጫ ደግሞ በ2025 እንደሚካሄድ ተገልጿል። አንዳንድ ታዛቢዎች ኪሺዳ በስልጣን ላይ ቢቀጥሉ እንኳን ባለው የሙስና ቅሌት ታማኝነታቸው በእጅጉ እንደሚቀንስ ተዘግቧል። በቶኪዮ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ዩ አቺያማ ኪሺዳን የሚፎካከሩ ሰዎች ባለመኖራቸው በቀጣይም ሊመረጡ እንደሚችሉ BBC ዘግቧል። ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁን የቢዝነስና ምጣኔ ሀብት ዘገባችን ወደ እናንተ የሚያልፍበት ሰዓት ላይ ደርሰናል። አብራችሁን ሁኑ። ሶማሊያ 4.5 ቢሊዮን ዶላር የዕዳ ስረዛ ሊደረግላት እንደሆነ ተሰምቷል። ሶማሊያ ከዓለም የገንዘብ ድርጅት IFM 4.5 ቢሊዮን ዶላር የዕዳ ስረዛ እንደሚደረግላት ነው የተገለጸው። በዚህም ሶማሊያ ከዕዳ ቀነሳው እቅድ ተጠቃሚ እንደምትሆን የዓለም የገንዘብ ድርጅት አስታውቋል። የሶማሊያ የዕዳ ስረዛ ሂደት ለ10 አመታት ያህል በሶስት የፖለቲካና የመንግስት አስተዳደሮች አማካኝነት የተካሄደ የመንግስታት ጥረት ውጤት ነው ስትል ሶማሊያ ትገልጻለች። ይህ የብሔራዊ ቁርጠኝነታችን ውጤት ነው ሲልም የሶማሊያ መንግስት መግለጹን አፍሪካን ኒውስ ዘግቧል። ይህ የሶማሊያ የብድር እፎይታ ሮብ በIFM እና በዓለም አቀፍ ልማት ማህበር IDA ስራ አስፈጻሚ ቦርድ ለደሃ ሀገራት የተሰጠ የዕዳ ስረዛ እንደሆነና የተካሄደው በከፍተኛ ዕዳ ያለባቸው ሀገራት አነሳሽነት መሆኑ ተመላክቷል። ቴስላ የተሰኘው የመኪና አምራች ኩባንያ በመኪና ምርቱ ላይ እክል እንዳጋጠመው ተናገረ። ቴስላ አውቶፓይለት በተገጠመላቸው አዲስ የመኪና ምርቶቹ ላይ እክል በማጋጠሙ ምክንያት በዩናይትድ ስቴትስ ውስጥ ከ2 ሚሊዮን በላይ መኪኖች እንዲመለሱና እንዲጠገኑ ጥሪ አቅርቧል። ቴስላ ለደንበኞቹ ባቀረበው ጥሪ መኪኖቹ ላይ የተገጠመው የአውቶፓይለት ሶፍትዌር ስርዓት መቆጣጠሪያዎች አሽከርካሪዎችን ለአደጋ ሊያጋልጡ ስለሚችሉ ደንበኞች ምርቶቹን በአፋጣኝ እንዲመልሱ ጥሪ አቅርቧል። ይህ የቴክኖሎጂ ደህንነትን ለማሻሻል ትልቅ ተስፋ ይሰጣል፣ ነገር ግን በኃላፊነት ሲሰራጭ ብቻ ነው ሲሉ የዩናይትድ ስቴትስ ብሔራዊ መንገድ ደህንነት አስተዳደር NHTSA ቃል አቀባይ ገልጸዋል። ተቋማቸው ከሁለት አመታት በላይ የአውቶፓይለትን ተግባር ሲመረምር መቆየቱን የገለጹት ቃል አቀባዩ እርምጃቸው ለደህንነት ቅድሚያ በመስጠት አውቶማቲክ ስርዓቶችን የማሻሻል ምሳሌ ነውም ብለዋል። ኩባንያው አዳዲስ ስርዓቶችን በመተግበር አሁን ያሉ ጉድለቶችን እንደሚያስተካክል አስታውቋል። ምርቶቹ በ2023 ከተበረቱት የኩባንያው ምርቶች መካከል YS3 እና X ሞዴሎችን እንደሚሸፍን ለማወቅ ተችሏል ሲል አልጀዚራ ዘግቧል። ተመልካቾቻችን ዜናዎቹን ከመቋጨታችን በፊት ርዕሰ ጉዳዮችን እናስታውሳችሁ። ህዋት ባካሄደው ጦርነት አልተሳተፋችሁም የተባሉ የትግራይ ፖሊሶች ላለፉት 29 ወራት ከስራ ውጪ መሆናቸውን ተናግረዋል። የኦፌኮ ስራ አስፈጻሚ በኢትዮጵያ መጻይ ጊዜ ላይ ተስፋ አላደርግም ብለዋል። መንግስት የሰላም ጥሪውን የጊዜያዊ ማስተንፈሻ እንዳያደርገው እንሰጋለን ሲሉ የአማራ ክልል ነዋሪዎች አስተያየታቸውን ለአሻም ተናግረዋል። በሰሜን ጎንደር ዞን ጃናሞራ ወረዳ ከ170,000 በላይ ነዋሪዎች እርዳታ እንደሚያስፈልጋቸው በጥናት ቢረጋገጥም አሁን ላይ ግን ድጋፍ እያገኙ የሚገኙት ከ40,000 ያነሱ ብቻ መሆናቸው ተነግሯል። የ
አዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከ37 ሚሊዮን ብር ያላነሰ ገንዘብ ለመንግስት ገቢ ማድረጉን አስታውቋል። የመዲናዋ ነዋሪዎች የደፈረሰና ንጹህ ያልሆነ ውሃ ለመጠጥ ለመጠቀም በብርቱ መቸገራቸውን ተናግረዋል። እስራኤል ዓለም አቀፍ ድጋፍ ባታገኝም የጋዛን ጦርነት እንደምትገፋበት የውጭ ጉዳይ ሚኒስትሩ ተናግረዋል። ተመልካቾቻችን የአሻም ዜናዎች የስካሁኖቹ ነበሩ። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ዜናዎቹን እያሳለፍኩ ተድባ በማርያም አዛናው ከእናንተ ጋር ቆይታ አድርጌያለሁ። ቀሪ አሻም ፕሮግራሞች ይቀጥላሉ። አሻም ለኢትዮጵያችን!